በጣም እንዴት ናችሁ? ዛሬ የማሳያችሁ የአበባ ጎመንና ቺዝ ቦል ነው። የሚያስፈልጉን ቺዝ፣ ጦስኝ፣ እንቁላል፣ የተፈጨ ዳቦ፣ የአበባ ጎመን፣ ፍርኖ ዱቄት፣ ቁንደ በርበሬ፣ ጨው፣ ዘይት፣ የተፈጨ ነጭ ሽንኩርት፣ ፐርሲሊ፣ የደረቀ በርበሬ እና እርድ ናቸው። እሺ፣ የፈቀፈቅነውን አበባ ጎመናችን እንጨምራለን። ቺዛችንን እንጨምራለን። ዱቄት፣ የተፈጨ ዳቦ፣ የተፈጨው ነጭ ሽንኩርት፣ ፐርሲሊ፣ በርበሬ፣ እርድ፣ ጨው፣ ቁንደ በርበሬ፣ ዘይታችን እንጨምራለን። እንቁላላችንን እንጨምራለን። ድኛችንን እንጨምራለን። አሁን ይሄንን እናዋህደዋለን።